አቶ ተኽላይ ወልደ ቻአልና ቤተሰቦቻቸው በትግራይ በተከፈተው ወረራ ምክንያት ወራሪዎች ከሚያደርሱት ጭፍጨፋ ለማምለጥ ከጸገዴ ወረዳ ተፈናቅለው በአድዋ መጠለያ ጣቢያ አስከፊ ህይወት እየገፉ ከሚገኙ ወገኖች መካከል አንዱ ናቸው አቶ ተኽላይ ወራሪዎች ወደ አካባቢያቸው በገቡበት ወቅት ህይወታቸውን ለማትረፍ ቤተሰቦቻቸውን ይዘው በየበረሃው በርሃብና ጥም ቀን ከሌሊት ሲሯሯጡ በማያውቁት በረሃ ወድቀው ገደል ውስጥ እንደገቡ ያስታውሳሉ ህክምና ማግኘት መቻላቸውም የአልጋ ቁራኛ ሆነው ይገኛሉ ስሞይማ ተክላይ ወልደ ቻል ተክላይ ወልደ ከመንደር ሁለት ነው ተፈናቅየ የመጣሁት ተፈናቅለን በምንመጣበት ጊዜ ወደ ጎን ወድቄ ነው እንዲሆንኩት ልጆቼ ምጃቸው ነበር የወደኩት ለነሱ ነው እንጂ እኔ ማ ብሞት ሻለኝ ነበር በራሴ መንቀሳቀስ አልችልም አቶ ተክላይ በደረሰባቸው አደጋ ምክንያት ጭንቅላታቸው በትክክል እየሰራ አለመሆኑንና ብዙም እንደማያስታውሱ ባለቤታቸው ወይዘሮ ለተ ብርሃን ይናገራሉ በወቅቱ የነበረው ሁኔታ በእሳቸው አንደበት እንዲህ ይገልጹታል ሁኔታት ምስገጠመና ሁኔታው ካጋጠመ በኋላ ጥቅምት 27 ነው ከቤታችን ይወጣ ነው በየብርሃው እየተንከራተትን ጾማችን ውለን እያደርን ጉዛችን ቀጠልን በየመንገዱ ሲያገኙን እያሰቃዩን ብዙ መከራ ነው የደረሰብን ከሱ አልፈንም የምንሄድበት ና የማናውቀው ስለሆነ መንገድ ላይ ባለቤቴ ና ሁለት ልጆቼ ገደል ውስጥ ገቡ እዚያ ውጮህም ሰሚ አላገኘሁም ከዛ ልጆቹ ደህና ስለነበሩ እሱን እየጎተቱ ይዘውት ወጡ ከበረሃ ወጥተን አንድ ገበሬ ቤት ገባን ግን ስቃዩን መቋቋም አልቻልንም ምንም ማድረግ ስላልቻልን ጉዛችን ቀጠልን ከዚያም እንትጮ ገባን እዚህም ለሁለት ዓመታት ቆየን ይህ ሁሉም መከራ አልፈው አድዋ ቢደርሱም ህክምና ማግኘት ባለመቻላቸው ግን የባለቤታቸው የጤና ሁኔታ ተባብሶ አሁን ለአልጋ ቁራኛነት መጋለጣቸውን ይናገራሉ ተጎረሉ ህክምና ውን የለ የተደረገለት ህክምና የለም ህክምና ማግኘትም አልቻልንም ራሴ እንዳልወስደውም ገንዘብ የለኝም እዚህ መጠለያ ጣቢያ ለመምጣት እንኳን እዚያ ያለ ሰው ነው ያገዘን እሱም እንቅሳቀስ ስና የማይችል ሊሞቱ ነው ተብሎ ነው አዋጥቶ የሰጡን ጭንቅላቱም ልክ አይደለም ይረሳል አይንቀሳቀስም እዚህም ላይታች ብዬ እንዳላሳክመው አቅም የለኝም ስለዚህ ምንም አልመኮርኩም አሁንም ይላሉ ወይዘሮ ለተ በዘግናኝ ሁኔታ ህይወታቸውን ካጡት ተችለው እዚህ ቢደርሱም በመሰረታዊነት ለሰው ልጅ የሚያስፈልገው ምግብ ማግኘት ግን ከባድ ፈተና ነው ይላሉ ይማረና ጊዜው መዓልቲ ንጊዜ ለቀን ተቀን የሚሆን አንዳንዴ ከግለሰቦች በምናገኘው ድጋፍ ነው እስካሁን በህይወት ያለ ነው እንጂ ምንም ድጋፍ የለም እንደውም መድኃኒ አለም ወደ ቤታችን ይመልሰን እንደሆን እያልን ተስፋ እያደረግን እንጂ መሰረታዊ ምግብ ይሆንናል ብለን የያዝ ነው የለም ለሁሉም ጥያቄዎችና መልሶች በህይወት መቆየት ግድ ነው በህይወት ለመቆየት ደግሞ መሰረታዊ የሰብአዊ እርዳታ ወሳኝ ነው ሰብአዊ እርዳታም በትግራይ ከተቋረጠ ወራቶች አስቆጥሯል ታዲያ ህይወት እንዴት ይቀጥል ወይዘሮ ለተ ይናገራሉ ምስጋና ለዲያስፖራውና አገር ውስጥ ላለው በጎ አድራጊ በማለትና ለቀጣይም ተስፋቸውን በመጣል አብ ውጭ ዘለው በውጭ ያሉት ዲያስፖራን መግለጽ አልችልም እገሌ ብለው ባያውቁንም እየላኩ እስካሁን በህይወት አቆይተውናል ሀገር ውስጥም ውጭም ያለው ባይተባበር ኖሮ እንዴት በህይወት መቀኘት እንችል ነበር አሁንም ተስፋችን በነሱ ነው በያሉበት እድሜና ጤና እንዲሰጣቸው እነሱንም እንዲመለከቱን እማጸናለሁ። ይህ ስቃይ እንዲያበቃ ግን ዘላቂ መፍትሄ የሚሆነው ከልመና ተላቀን ቀን ሰርተን ወደምንበላበት ቀያችን ብንመለስ ነው ይላሉ ወይዘሮ ለታይ አድናመልስናተገር ነበር አገራችን ብንመለስ ነው እንጂ እዚህ ለማኞች ሆነን ምንም እንዳልነበረን ከምቾት ወጥተን እዚህ በጣም ተቸግረናል መንግስታችን ወደ ቀያችን ለመመለስ እየሰራ ይሆናል ብዬ ተስፋ አደርጋለሁ በዚህ ተስፋ ነው እየተጠባበቁ ያለሁት